በስማአብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን የእውነተኛ አምልኮ መገለጫ ያለና የነበርክ ወደፊትም አለምን አሳልፈ የምትኖር የአባቶቻችን አምላክ እግዚአብሔር ሆይ ታላቁን ኃይልህን ስለያስክና ስለነገስክም እናመሰግንሃለን በክርስቶስ ኢየሱስ ፍጹም ሰላም የበዛላችሁ የእግዚአብሔር ልጆች የመብርሃን የወላዲት አምላክ የአስላት ልጆች የቅዱሳን አክባሪዎችና አፍቃሪዎች ይህ ድምፅ የሚሰማችሁ ኦርቶዶክሳውያን የእግዚአብሔር ሰላም የመብርሃን ምልጃ የቅዱሳን አባቶቻችን ጸሎት በረከታቸው ከሁላችን ጋር ይሁን የእውነተኛ አምልኮ መገለጫ እንደ እግዚአብሔር መልካም ፍቃድ በዚህ ርዕስ እግዚአብሔር ያስተምረናል እግዚአብሔር ሲናገር የሰሙ እግዚአብሔር ሲናገር ያደመጡ ከስብራታቸው ተጠግነዋል ከውድቀታቸው ተነስተዋል አዎ እግዚአብሔር ያስተምረን አዎ እግዚአብሔር ይምከረን አዎ እግዚአብሔር ይንገረን እግዚአብሔርን እንስማው እግዚአብሔርን እናድምጠው የቃሉን ፍሪዳ እንብላ እናድምጥ እግዚአብሔርን ማድመጥ ስንጀምር የምንጠገንባቸው ብዙ ነገሮች አሉ እግዚአብሔርን መስማት ስንጀምር የምናተርፋቸው ብዙ ትርፎች አሉ ዓለምን ሰምተን አላተረፍንም ዓለምን ሰምተን አልተለወጥንም ከዓለም ጋር አጨብጭበን አልተጠቀምንም አሁን ግን እግዚአብሔርን ማድመጡ ይሻለናል እግዚአብሔርን መስማቱ ይሻለናል እግዚአብሔር ይናገር እኛም ባሪያዎቹ እንስማ እግዚአብሔር ዛሬ በዚህ ርዕስ ያስተምረናል የእውነተኛ አምልኮ መገለጫ በሚል ያስተምረናል ለትምህርታችን መነሻ የምናደርገው የሐዋርያው የቅዱስ ጳውሎስ መልእክት ለጢሞቴዎስ በላከለት በሁለተኛ መልእክቱ ሁለተኛ ጢሞቴዎስ ምዕራፍ ሶስት ቁጥር አምስት ላይ ያለውን የእግዚአብሔርን ቃል መነሻ አድርገን ነው ቃሉ እንዲህ ይላል የአምልኮ መልካላቸው ኃይሉን ግን ክደዋል ይላል የአምልኮ መልካላቸው ኃይሉን ግን ክደዋል እንደ እግዚአብሔር መልካም ፍቃድ መንፈስ ቅዱስን አጋዥ አድርገን በዚህ ርዕስ እንማራለን የእውነተኛ አምልኮ መገለጫ የአምልኮ መልክ አላቸው ኃይሉን ግን ክደዋል በማለት ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለልጁ የላከለት መልእክት ነው ቅዱስ ጢሞቴዎስ በጵጵስና ይመራበት በነበረው ቤተ ክርስቲያን በዛ በአገልግሎት ዙሪያ ለነበሩ ክርስቲያኖች በዛ በአገልግሎት ዙሪያ በመቅደሱ ዙሪያ ለነበሩ ምእመናን ተግባራቸውና ግብራቸው ሲገለጥ የአምልኮ መልክ ያላቸው ኃይሉን ግን የካዱ መሆኑን ስላየ የአምልኮ መልክ አላቸው ኃይሉን ግን ክደዋል በማለት ነው ያስቀመጠለት መልክቱን የላከለት በዘመኑ የነበሩ ሰዎች እግዚአብሔርን እናመልካለን ይላሉ ለእግዚአብሔር መስዋዕት እናቀርባለን ይላሉ ከእኛ በላይ ቃሉን የሚናገር ከእኛ በላይ ቃሉን የሚያስተምር ከእኛ በላይ ቃሉን የሚሰብክ የለም ይላሉ ነገር ግን የእግዚአብሔርን ኃይል ነገር ግን የማዳኑን ክብር በራሳቸው ሐሳብና አይምሮ እየተመላለሱ ይዘነጉ ነበር ሐዋርያው ለጢሞቴዎስ የአምልኮ መልክ አላቸው ኃይሉን ግን ክደዋል ከእንደነዚህ ካሉት ደግሞ ራቅ ይለዋል ራቅ እንግዲህ ዛሬ በዚህ ቃል እግዚአብሔር የሚያስተምረን የአምልኮ መልክ ይዘው ኃይሉን ስለካዱ መናፍቃን አይደለም የማስተምራችሁ ኃይሉን ስለ ካዱ መና አይደለም በዚህ የትምህርት ርዕስ የምንማረው የእውነተኛ አምልኮ መሰረቱ ምንድን ነው እግዚአብሔርን ለማምለክና ለእግዚአብሔር ለመገዛት ወደ እውነተኛ አምልኮ ሊወስዱን የሚችሉ ወይም ደግሞ በውስጣችን ወይም በባህርያችን ተገልጠው እግዚአብሔርን ለማምለካችን የሚረጋገጠባቸው መንገዶች ምንድናቸው እነዚህ ነው የምናየው እንግዲህ እግዚአብሔር ልጆች የእውነተኛ አምልኮ መገለጫዎች ምንድን ናቸው እነዚህን የእውነተኛ አምልኮ መገለጫዎች አድምጠን ከራሳችን ህይወት ጋር በቃሉ መስታወትነት ራሳችንን መዝነን ራሳችሁን መዝናችሁ እውነት እውነተኛ አምልኮ እያመለኩ ነው ወይ እውነት ለእግዚአብሔር እየተገዛው ነው ወይ የአምልኮ መልክ ብቻ ነው ወይ ያለኝ ኃይሉን ክጃለው ወይ በነጠላ ውስጥ ተደብቅ ወይ በአገልጋይነት ውስጥ ተደብቅ ያለው ወይ እውነት ለእግዚአብሔር የሚገባውን መስዋይት የሚገባውን አምልኮ እያቀረብኩ ነወይ ብለን ራሳችንን እንድናየው ራሳችንን እንድንመረምር ነው በዚህ ቃል እግዚአብሔር የሚያስተምረን እግዚአብሔር ይናገር እግዚአብሔር ያስተምር እኛ ባሪያዎቹ እንስማ እኛ ባሪያዎቹ እናድምጥ ኦርቶዶክሳውያን ይህን ትምህርት ለብዙ እህቶቻችሁ ወንድሞቻችሁ ሼር አድርጉላቸው ይማሩ ያድምጡ የእውነተኛ አምልኮ ለጠፋባቸው በነጠላ ውስጥ ለተደበቁ በማስመሰል ውስጥ ለተደበቁ የማስመሰል ጭንብል ላደረጉ ሰዎች ውስጣቸው በሌለ ማንነት ውስጥ የማይሆን ማንነት ይዘው ለሚመጡ ክርስትናው ላልገባቸው የአብ ክርስቲያን ለሆኑ በቃል ብቻ የሚኖሩ ተግባራቸው ሲመዘን ዜሮ ሆኖ ለሚገኙ የአምልኮ መልክ ይዘን ነገር ግን ኃይሉን ለካድን ለእኛ እግዚአብሔር ያስተምራልና ሁላችንም ልንሰማ ልናደምጥ ይገባል እንግዲህ እግዚአብሔር የሰው ልጅ በልዩ ተፈጥሮ ነው የፈጠረው ፍጥረታትን እንዲገዛ ለእግዚአብሔር እንዲገዛ ለእግዚአብሔር እንዲበረከክ እግዚአብሔርን እንዲያመልክ በጥቅሉ የሰው ልጅ አዳም የተፈጠረው የተፈጠረበትም ዓላማ እግዚአብሔር የፈጠራቸውን ፍጥረታት እንዲንከባከብ እግዚአብሔር የፈጠረውን ፍጥረት እንዲገዛ እንዲጠብቅ ፍጥረቱን ለፈጠረ ለእግዚአብሔር እንዲገዛና እንዲሰግድለት ጭምር ነው ሁላችን የተፈጠርንበት ዓላማ ይህ ነው ስለዚህ ክርስቲያኖች እግዚአብሔርን ማምለክ ማለት ግን በቅዳሴ ሰዓት ብቻ መሳተፍ አይደለም እግዚአብሔርን ማምለክ ማለት በሰዓታቱ በማህሌቱ ብቻ መሳተፍ አይደለም እግዚአብሔርን ማምለክ ማለት በቤተ ክርስቲያን አገልግሎት ውስጥ ብቻ መሳተፍ አይደለም እግዚአብሔርን ማምለክ ማለት ቃሉን ብቻ መስማት አይደለም እግዚአብሔርን ማምለክ ማለት በበዓላት ቀን ተገኝቶ እልል ብሎ ብቻ መሄድ አይደለም እግዚአብሔርን ማምለክ ማለት መዘመር ማለት ብቻ አይደለም እግዚአብሔርን ማምለክ ማለት ቃሉ መስበክ ብቻ አይደለም እስካሁን የዘረዘር ናቸው። እግዚአብሔርን ለማምለክ መገለጫዎች ናቸው በረከት የምናገኝባቸው ረድኤት የምናገኝባቸው እግዚአብሔር ደግሞ እንደምናመልከው የምንገልጥባቸው ሁኔታዎች ናቸው አንድ ሰው ቤተ ክርስቲያን ሲመጣ ማህሌቱን ሰዓታቱን ሲቆም ኪዳኑን ሲያደርስ ቅዳሴውን ሲያስቀድስ በተለያዩ መንፈሳዊ አገልግሎት ሲሳተፍ እነዚህን ሁሉ ከእግዚአብሔር ዘንድ በረከት ማግኛ በረከት የምናገኝባቸው እንጂ የአምልኮ መገለጫዎች ሙሉ ለሙሉ እግዚአብሔርን ለማምለካችን ማረጋገጫዎች አይደሉም እግዚአብሔርን የሚያመልክ ሰው እንዴት መሆን እንዳለበት ለእግዚአብሔር የሚገዛ ሰው ምን መምሰል እንዳለበት ሐዋርያው ቅዱስ ያይቆብ በመልእክቱ አስቀምጦልናል እንዲህ ሲል እስኪ የሐዋርያው የአይቆ መልእክት ምራፍ 1 ቁጥር 26 ላይ አንደ በቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ንጹሕ የውነውን ነውርም የሌለበትን አምልኮ በእግዚአብሔር አብ ዘንድ ይነው ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይለናል ሐዋርያው አንደበቱን ሳይገታ ሰውን እየሰደበ አንደበቱን ሳይገታ ሰውን እያስቀየመ አንደበቱን ሳይገታ ሰውን እያማ አንደበቱን ሳይገታ ሰውን እያንጓጠጠ እግዚአብሔርን አመልካለው የሚል ማንም ቢኖር እርሱ እውነተኛ አይደለም የሚያቀርበውም አምልኮ ትክክለኛ አይደለም ለዚህ ነው ያይቆብ በመልእክቱ አስረግጦ ይነገረ አንድ በቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ማንም ቢኖር አምልኮቱ ከንቱ ነው ይላል እህቴ እህ ወንድምሽን እያማሽ እየተሳደብሽ እያንጓጠትሽ እየተማማችሁ አመልካለሁ ማለት ከንቱ ነው ውሸት ነው ውሸት ነው አንድ ሰው በሳይታቱ በኪዳኑ በማህሌቱ በቤተ ክርስቲያን አገልግሎት እየተሳተፈ አንደ በቱን ከሐሜት የማይከለክል ከሆነ አንደበቱን ከስድብ የማይከለክል ከሆነ አንደበቱን ከሐሰት የማይገራ ከሆነ ይህ ሰው እግዚአብሔርን እያመለከ አይደለም የእውነተኛ አምልኮ መገለጫውም የለውም እግዚአብሔርን ማምለክ የምንችለው ከአንደ በታችን መልካም ቃል ሲወጣ ነው እኔና እናንተ እየተሰዳደብን ነው እኔና እናንተ እየተማማን ነው እኔና እናንተ እያንጓጠጥን ነው እኔና እናንተ ሰውን እያስቀየምን ነው እህቶቻችሁን እያስቀየማችሁ ወንድሞቻችሁን እያስቀየማችሁ እርስ በርሳችን እየተሰዳደብን እርስ በርሳችን እየተቀያየምን እርስ በርሳችን እያንጓጠጥን በሰዓታቱ በኪዳኑ በማህሌቱ በቤተ ክርስቲያን አገልግሎት ብንሳተፍ አምልኮታችን ከንቱ ነው አንድ በታችን መገራት አለበት ከሐሜት መከልከል አለብን ከስድብ መራቅ አለብን እየተሰዳደብን ብንዘምር እየተሰዳደብን ብንሰብክ እየተሰዳደብን ብንመፀውት እየተቀያየምን ብናደርግ ምን ጥቅም አለ እግዚአብሔርን ስለ ማምለካችን ማረጋገጫው መልካም የሆነውን ስንሰራ ነው የታመሙትን ስንጠይቅ ነው ወላጅ የሌላቸውን ስንጎበኝ ነው የወደቁትን የተራቡትን ስናበላ የታረዙትን ስንጎበኝ ስናልብስ ነው ይህን ስናደርግ እግዚአብሔርን እያስደሰትን በእውነተኛ ምልኮ እየተመላለስን መሆኑን እንረዳለን ከዚህ ውጭ በአንደበታችን እግዚአብሔርን እያሳዘንን የሰው ልጆችን እያስከፋን እያማን እየተማማን እየተሰዳደብን እየተጎነታተልን እግዚአብሔርን እናመልካለን ብንል አይሆንም ውሸት ውሸት ነው እግዚአብሔርን ማምለክ ማለት ይህ አይደለም እግዚአብሔርን ማምለክ መገለጫው ይህ አይደለም የብዙዎቻችን ችግር ደግሞ ይሄ ነው የብዙዎቻችን ትልቁ ችግር ይሄ ነው ቅዳሴው ላይ እንመጣለን መሐሌቱ ላይ እንገኛለን ኪዳኑ ላይ አለን ጉባኤ ያለ ሲባል አለን ዝማሬው ላይ አለን ነገር ግን አንደ በታችን የተገራ አይደለም አንደ በታችን መለያየት ነው የሚያውጀው አንደ በታችን ዘረኝነት ነው የሚያውጀው አንድ በታችን ሐሰትን ነው የሚናገረው እንዲህ አይነት አምልኮ በእግዚአብሔር ዘንድ የተወደደ አይደለም በእግዚአብሔር ዘንድ የተወደደ አምልኮ ይህ አይደለም በእግዚአብሔር ዘንድ የተወደደ አምልኮ እንደዚህ አይደለም እየተማሙ አምልኮ የለም እየተማሙ ቅዳሴ መገኘት የለም እየተማሙ ማህሌት ላይ መገኘት የለም ኪዳኑ ላይ መሳተፍ የለም እየተቀያየሙ ጸሎት የለም ሳል ይዞ ስርቆት ቂም ይዞ ጸሎት የለም ዘረኝነት ይዞ ማገልገል የለም መዘመር የለም ሐሰት እየተነጋገርን እየተወሻሽን እየተሸነጋገልን እግዚአብሔርን እናመልካለን ማለት አይቻልም ይህ የእውነተኛ አምልኮ መገለጫ አይደለም አይደለም ንጹ የሆነው አምልኮ እንደዚህ አይደለም ንጹ የሆነ አምልኮ በዚያ አይገለጥም የብዙዎቻችን መስዋዕት የቃየል መስዋዕት ነው የብዙዎቻችን መስዋይት እንደ ቃየል ያለነው ነው ቃየል ከወንድሙ ጋር መስዋዕት ለማቅረብ መጣ በአይምሮ ቆሸሸ እግዚአብሔር አይበላው ምን ያደርጋል ስንዴን ማበላሸት ብሎ በስንዴ ውስጥ እንክርዳድ ጨምሮ መጣ እኳን እግዚአብሔር ሊቀበለው ከሰማይ ቁራ መታ በትናበት ነው ሄደችው ዛሬም በጸሎት ውስጥ እንክርዳድ የምንጨምር ዛሬም በጸሎት ውስጥ እንክርዳድ የምናስገባ በዝማሬ እንክርዳድ ምንጨምር በአገልግሎት እንክርዳድ የምንጨምር ብዙ ሰዎች ነን አንድ ሰው ከዘረኝነት ሳይወጣ እግዚአብሔርን ቢያመልክ ምን ጥቅም አለው ከዝሙት ከስካር ከአድመኝነት ከመቀኝነት ከተንኮር ሳይርቅ እግዚአብሔርን አመልካለው የሚል ምን ጥቅም አለው የእውነተኛ አምልኮ መገለጫው ይህ አይደለም አዎ ከአሜት እያረቅን ብንማር ከዘፈን እየወጣን ብንዘምር ከዝሙት እያረቅን ብናስቀድስ ያን ጊዜ አምልኮታችን አምልኮ ይሆናል ያን ጊዜ መስዋዕታችን መስዋዕት ይሆናል ያን ጊዜ እግዚአብሔር አገልግሎታችንን ጸሎታችንን ይቀበለዋል ይህን ስናደርግ በእውነት እግዚአብሔር በአምልኮታችን ይደሰታል ለእግዚአብሔር በእውነት ተገዝተናል ለእግዚአብሔር በእውነት ክብር ሰተናል እግዚአብሔር ቅዱስ እንደሆነ የሚቀርብለትም ምስጋና ቅዱስ መሆን አለበት ቅዱስ መሆን አለበት ህይወታችን ሌላ አምልኮዋችን ሌላ መሆን የለበትም የሁለት ዓለም ሰው መሆን የለብንም ከአንገት በላይ ታቦት ከአንገት በላይ ጣዖት በታች ጣዖት መሆን የለብንም። ደስ ሲለን የምንዘምር ደስ ሳይለን የምንዘፍን ደስ ሲለን የምንጸልይ ደስ ሲለን ጸሎት ምንተው መሆን የለብንም። እንደዚህ አይደለም ክርስትናው ነው ለውነተኛ አምልኮ የሚያስፈልጉ ሶስት መሰረታዊ ነገር ቅድመ ሁኔታዎች ከመጽሐፍ ቅዱስ አኳያ እንመለከታለን ርዕሳችን የእውነተኛ አምልኮ መገለጫዎች ነው እነዚህ መገለጫዎች ነው እንግዲህ አሁን የምነግራችሁ እነዚህ ሶስት መሰረታዊ ለውነተኛ አምልኮ የሚያስፈልጉ ሶስት ቅድመ ሁኔታዎች ስነግራችሁ እነዚህ ሶስት ቅድመ ሁኔታዎች ውስጣችሁ ከሌሉ አምልኮታችሁ ከንቱ ነው ማለት እነዚህ ሶስት መሰረታዊ ቅድመ ሁኔታዎች ውስጣችን ከሌለ ከንቱ አምልኮ ውስጥ ነው ያለ ነው ማለት ነው ሶስቱ መሰረታዊ የሆኑ ነገሮችን ነው ለእውነተኛ አምልኮ የሚያስፈልጉ ብዙ ቅድመ ሁኔታዎች ይኖራሉ ለዛሬው ትምህርታችን ግን ሶስቱን ዋናዎቹን እንመለከታለን እነዚህ ሶስቱ ዋና መሰረታዊ ለእውነተኛ አምልኮ የሚያስፈልጉ ቀድሞ ሁኔታዎች ምንድን ናቸው አንድ ክርስቲያን እያመለከ ነው ሲባል እነዚህ ሶስት መሰረታዊ ጉዳዮች ውስጡ አለ ማለት ነው እነዚህ ሶስት መሰረታዊ ጉዳዮች ውስጡ ከሌለ እግዚአብሔርን እያመለከ ነው ማለት አይቻልም ክርስቲያኖች ራሳችሁን በቃሉ መርምሮ ራሳችንን በቃሉ እኔው እንፈትሸው እውነተኛ አምልኮ ይታይብናል ወይ የእውነተኛ አምልኮ መገለጫ አለን ወይ ከነጠላ ጀርባ ያለን ማንነት ትክክለኛ ወይ ከመድረክ ጀርባ ያለን ማንነት ትክክለኛ ነው ወይ እግዚአብሔር በአገልግሎታችን ተደስቷል ወይ እግዚአብሔር በዝማሪያችን ተደስቷል ወይ እግዚአብሔር በስብከታችን ተደስቷል ወይ እግዚአብሔር በምናቀርበው መስዋዕት ተደስቷል ወይ የእውነተኛ አምልኮ መገለጫዎቹ ምንድን ናቸው የሚሉትን ነው የምናየው የእውነተኛ አምልኮ የሚያስፈልጉ ሶስት ቅድመ ሁኔታዎች አንደኛ የእውነተኛ አምልኮ ቅድመ ሁኔታ የሚያስፈልግ ለእውነተኛ አምልኮ የሚያስፈልግ አንደኛ እግዚአብሔርን መፍራት ነው እግዚአብሔርን መፍራት የእውነተኛ አምልኮ ቅድመ ሁኔታ እግዚአብሔርን መፍራት ነው ክርስቲያኖች የእውነተኛ አምልኮ መገለጫ ቅድመ ሁኔታ እግዚአብሔርን መፍራት ነው እህቴ እግዚአብሔርን መፍራት ነው ወንድሜ ጠቢቡ እንደ እንደነገረ እንዳስቀመጠልን በመጽሐፈ ምሳሌ ምራፋን ቁጥር 7 የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይለናል እግዚአብሔርን መፍራት የሌለበት አምልኮ አምልኮ አይደለም እግዚአብሔርን መፍራት የሌለበት መንበርከክ እርሱ መንበርከክ አይደለም ለዚህ ነው ጥበበኛው ሶሎሞን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ያለን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የአምልኮ መነሻ ቅድመ ሁኔታ ምንድን ነው ስንል እግዚአብሔርን መፍራት ነው እግዚአብሔርን መፍራት የሌለበት አምልኮ እውነተኛ አምልኮ አይደለም እግዚአብሔርን መፍራት ያለበት አምልኮስ እውነተኛ አምልኮ ነው እግዚአብሔርን መፍራት ያለበት መስገድስ ትክክለኛ ነው እግዚአብሔርን መፍራት ያለበት ዝማሬስ ትክክለኛ ነው እግዚአብሔርን መፍራት ያለበት ስብከትስ ትክክለኛ ነው እግዚአብሔርን መፍራት ያለበት ማህሌትስ ትክክለኛ ነው እግዚአብሔርም መፍራት ያለበት ኪዳንስ ትክክለኛ ነው እግዚአብሔር መፍራት ያለበት ቅዳሴ ትክክለኛ ነው እግዚአብሔርን በመፍራት በመፍራት ቤተ ስንመጣ እግዚአብሔር ፊት እንደምንቆም አስበን ከሌላ ቦታ በተለየ መልኩ ለቤተ ክብር በመስጠት የምናደርገው በእውነት ያስከብረናል እኛ ቤተ ክርስቲያንን ለስጋዊ መቀጣጠሪያ አድርገናታል ለሐሜት መሰብሰቢያ አድርገናታል እግዚአብሔር ይታረቀን ክርስቲያኖች ብዙዎቻችን እግዚአብሔርን ባለመፍራታችን ስለሆነ አምልኮታችን የምንፈጽመው በቅዳሴ ሰዓት የምናውራ በመሐሌቱ ሰዓት የምናውራ በሰዓታቱ ሰዓት የምናውራ በወንጌል አገልግሎት በእውነት የምንደክም ሐሳባችን የሚበታተንብን በዚህ ዓለም ሐሳብ የምንዝል በጣም ብዙዎች ነን እግዚአብሔርን የሚፈራ ለቅዳሴ ክብር አለው እግዚአብሔርን የሚፈራ ለወንጌል ክብር አለው እግዚአብሔርን የሚፈራ ለዝማሬ ክብር አለው እግዚአብሔርን የሚፈራ በእውነት ለቅድስ ቤተ ክርስቲያን ክብር አለው እግዚአብሔርን መፍራት ሲባል ይገለኛል ይቀስፈኛል ሲኦል ይጨምረኛል በማለት አይደለም ይህ እግዚአብሔርን መፍራት አይደለም ለምሳሌ መብረቅ ስናይ በተለያየ ምክንያት የምንፈራ የምንደነግጥ አንዳንዶቻችን የምንፈራው የራሳችን የሆነ ነገር አለን መፍራታችን ወደ ጭንቀት ጭንቀታችን ወደ በሽታ የሚወስድን ብዙዎች ነን እግዚአብሔርን የምንፈራው በዚህ መልክ አይደለም እርሱን የምንፈራው የምናከብረው በምን ጉዳይ ነው ስንል ስለ አባትነቱ ነው የምንፈራው ስለ ታላቅነቱ ነው የምንፈራው ስለ ግርማው ነው የምንፈራው እግዚአብሔርን የምንፈራው በልጁ ሞት ስለታደገን ነው እግዚአብሔርን የምንፈራው ወደዚህ ምድር ስላመጣን ነው እግዚአብሔርን የምንፈራው ስለሚጠብቀን ነው ስለፈጠረን ነው ስለሚመግበን ነው ስለሚንከባከበን ነው ሩሩ አባት ስለሆነ ነው የምንፈራው ከፍቅሩ የተነሳ ነው የሚወደን አባት ስለሆነ ከፍቅሩ የተነሳ ከአባትነቱ የተነሳ ያለ ፍርሃት የምንፈራው ያለ ፍርሃት የምንፈራው አይነት ፍርሃት ነው የተሰጠን የልጅነት መንፈስ አባ አባት ብለን የምንጮበት የልጅነት መንፈስ የፍርሃት መንፈስ አይደለም ሁላችሁ የምታውቁት የአዳም ፍርሃት የኃጢአት ፍርሃት ነው በኃጢአት ሲወድቅ የእግዚአብሔርን ድምፅ መስማት ከበደው አስፈራው የአዳም ፍርሃት በንስሐ የሚታደስ ነው አዎ ዛሬ በኃጢአት እየወደቀን የምንፈራ ሰዎች አለን ቃሉ ለመስማት ከቃሉ የምንርቅ ከቃሉ የምንጠፋ ኃጢአታችን የሚያሳደን ነውራችን የሚያሳደን የእግዚአብሔር ድምፅ የሚያስደነግጠን በኃጢአት ስንወርቅ የምንደነብር ሰዎች አለ እንዲህ አይነት ፍርሃት አይደለም እግዚአብሔር የምንፈራው ክብሩን አይተው ታላቅነቱን አይተው የፈሩትን ፍርሃት ነው በዚህ መልክ ነው እግዚአብሔርን የምንፈራው በዚህ መልክ ነው እዛ በደብረ ታቦር ጌትነቱን ግርማውን አይተው እንደፈሩ በዚህ መኖር ለእኛ መልካም ነው እንዳሉ በደብረ ታቦር ተራራ ክብሩን አይተው ታላቅነቱን አይተው የፈሩትን ፍርሃት ነው ስለ ታላቅነቱ ስለ አባትነቱ ስለ ፈጣሪነቱ ስለ አዳኝነቱ አንድያ ልጁን ስለሰጠን ነው የምንፈራው ይገለኛል ይፈርጠኛል ይቆርጠኛል ሲኦል የወረውረኛል ብለን አይደለም ክርስቲያኖች ስለዚህ የእውነተኛ አምልኮ መገለጫው እግዚአብሔርን መፍራት ነው እህቴ እግዚአብሔርን ፍሪው ወንድም እግዚአብሔርን ፍራው እግዚአብሔርን መፍራት ውስጥሻ ወይ እግዚአብሔርን መፍራት ውስጥሻ ወይ እግዚአብሔርን መፍራት ውስጣችን አለ ወይ እንፈረዋለን ወይ እግዚአብሔርን መፍራት የሌለበት ዝማሬ ዝማሬ አይደለም እግዚአብሔርን መፍራት የሌለበት ቅዳሴ ቅዳሴ አይደለም እግዚአብሔርን መፍራት የሌለበት አገልግሎት አገልግሎት አይደለም በጀመሪያ ጠቢቡ እንደነገረን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የእውነተኛ አምልኮ ቅድመ ሁኔታ እግዚአብሔርን መፍራት ነው የእውነተኛ አምልኮ መገለጫው እግዚአብሔርን መፍራት ነው እግዚአብሔርን ሳይፈሩ መዘመር እግዚአብሔርን ሳይፈሩ ማስቀደስ እግዚአብሔርን ሳይፈሩ መቀደስ እግዚአብሔርን ሳይፈሩ መስበክ እግዚአብሔርን ሳይፈሩ መዘመር ምን ጥቅም የለው አምልኮ ከንቱ ነው እንደዚህ አይነት አንደኛው እግዚአብሔር መፍራት ነው ሁለተኛ የእውነተኛ አምልኮ ቅድመ ሁኔታ አንደኛው እግዚአብሔርን መፍራት ነው ሁለተኛው እግዚአብሔርን መውደድ ነው እግዚአብሔርን መውደድ እግዚአብሔርን የምንወደው እግዚአብሔር ራሱ ፍቅር ስለሆነ ነው አያችሁ ፍቅር የሌለው ሰው እግዚአብሔርን አያውቅም ፍቅር የማይወድ ሰው እግዚአብሔርን አያውቅም በጨለማ ነው ያለው በጨለማ በጥልቁ ነው ያለው ለምን እግዚአብሔር ፍቅር ነዋ እግዚአብሔር ፍቅር ነው አንደኛ ዮሐንስ ምዕራፍ አራት ፍቅር ስለሆነ እግዚአብሔር እግዚአብሔርን ልንወደው ይገባል እግዚአብሔርን ስንወደው እንዴት ነው እግዚአብሔርን መውደድ ማለት እንዴት ነው አዎ አሁን ብጠይቃችሁ እግዚአብሔርን ትወዱታላችሁ አዎ አሁን እንወደዋለን እንዴ ማነ እዚ ውስጥ አሁን ብጠይቅ እህቴ እግዚአብሔርን ተወጆዋለሽ ወይ ብል አዎ እግዚአብሔርን እንወደዋለሁ ወንድም እግዚአብሔርን አዎ እግዚአብሔር እንወደዋለን እህቶች ወንድሞች እግዚአብሔርን ተወዱታለች አዎ እንወደዋለን እኔም በውን ብጠየቅ እግዚአብሔርን ተወዷ አዎ ወደዋለሁ ነው እግዚአብሔርን የማይወድ ሰው አለ ብዬ ብል የለም እዚህ ውስጥ ሁላችሁም የድምፅ የሚሰማችሁ አዎ እግዚአብሔርን እንወደዋለን ነው ምንሆነው እስኪ የምትወዱት እጃችሁን ከፍ አድርጉ እንኳን ብላችሁ አዎ እጃችሁን ነው ከፍ የምታደርጉት ግን እግዚአብሔርን እንወደዋለን ወይ ነው በእውነት እግዚአብሔርን መውደድ ውስጣችን አለ ወይ ነው በእርግጥ እግዚአብሔርን ተወጅዋለሽ ወይ በእርግጥ እግዚአብሔርን ተወልደዋለ ወይ እግዚአብሔርን የሚወድ ሰው እንዴት ነው መገለጫው እግዚአብሔርን የሚወድ ሰው ተግባሩ እንዴት ነው እግዚአብሔርን የሚወድ ሰው ምን ያደርጋል እግዚአብሔርን የሚወድ ሰው ምን ላይ ይገኛል እግዚአብሔርን የሚወድ ሰው ምን ያደርጋል የሚለውን ስናይ እውነተኛ እግዚአብሔርን እንወደዋለን ወይ የሚለውን ስንመለከት ይከብዳል የእውነተኛ አምልኮ አንዱ መገለጫው ፍቅር ነው ጌታችን ኢየሱስ ክርስቶስ ለዛ ለህግ አዋቂ እንዲህ ነው ያለው እድን ዘንድ ምን ላድርግ ምን ማድረግ አለብኝ ባለው ጊዜ ህግጋትን ፈጽም ነው ያለው በማቴዎስ ወንጌል ምዕራፍ 22 ላይ ህግጋትን ፈጽም ይህንን ፈጽም ያለው ከልጅነት ጀምሮ ጠብቅ ያለው አለው ከሁሉ በላይ የምትበልጠው ህግ የትኛው ናት ብሎ ሲጠይቀው ምን አለው መሰላችሁ ማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብህ ውደድ የመጀመሪያዊቱ ትእዛዝ ይችናት አለውና ይችን የምትመስለውን ሁለተኛዋ ትእዛዝ ባልንጀራን እንደ ራስ አድርገው ውደድ የሚል ነው አለው የመጀመሪያው ትእዛዝ ከሁሉ በላይ የሆነ ፍቅር እግዚአብሔር ነው ስለዚህ እግዚአብሔርን መውደድ ነው እግዚአብሔርን የሚወድ ደግሞ በፍጹም ልባችን በፍጹም ሐሳባችን በፍጹም ነፍሳችን ነው እግዚአብሔርን ስንወድነው አሁን የብዙዎቻችን ችግር አንድ በታችን ብቻ ነው እግዚአብሔር እንወዳለሁ የሚለው የብዙዎቻችን ችግር አፋችን ብቻ ነው መውደዱን የሚናገረው ተግባር ላይ ዜሮ እየሆንን ነው ሁለንተናችን እግዚአብሔርን ይወዳሉ ወይ ፍቅርም እንደዚህ ነው እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ የሆን ዘንድ አንድያ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድ ነው አይደለም ይላል አንደኛ ዮሐንስ ምራፍ 4 ቁጥር 10 ላይ እግዚአብሔርን እኛን በእውነት እንወደዋለን ወይ እንዴ እግዚአብሔር እኮ እኛን ሲወደን ጥቅም አግኝቶብን አይደለም ንጹህ ስለሆነን አይደለም እግዚአብሔር የወደደን ከነ በደላችን ነው እግዚአብሔር የወደደን ከነ ኃጢያታችን ነው እግዚአብሔር የወደደን ከነ ድካማችን ነው እግዚአብሔር የወደደን ከነ ውድቀታችን ነው አባታችን ሆይ እያለን የጸለይን በተቃራኒው መውደዳችንን ካልገለጽን ባልንጀራችንን ካልወደድን ጠላቶቻችንን ጨምሮ ካልወደድን የማንወድ ከሆነ የእግዚአብሔር መውደድ በውስጣችን አይገለጽም አምላካችን እንዲህ ነው ያለን እኮ የሚወዳችሁን ብትወዱ ምን ዋጋ አለው ምን እኔ ግን እላችኋለሁ ጠላቶቻችሁን ውደዱ ይላል በሃይማኖት የማይመስሏችሁን ቢሆንም ውደዱ በዘር በወገን በቋንቋ ሳትለያዩ ተዋደዱ የእውነተኛ አምልኮ መገለጫው መዋደድ ነው ወንድምህን ተወደዋለሁ ወይ እህትሽን ተወጃታለሽ ወይ አጠገብሽ በአይን የምታያትን እህትሽን ተወጃታለሽ በአጠገብ በአይን የምታየን ወንድምህን ተወደዋለሁ ወይ እኛ ተናንቀን ነው በእውነት በጣም ተናንቀናል በጣም እህትሽን ትንቅያት አለሽ ማለት አይቻልም ወንድምህን እየናክ እግዚአብሔርን ወዳለሁ ማለት አይቻልም ዘረኛ ሆነ እግዚአብሔርን ወዳለሁ አይቻልም አይቻልም እየተሰዳደቡ ሰው እየመረጡ ያለው ያለው ያዩ መልክ መልክ እየመረጡ እየተዋደዱ በቡድን በዘር እየተቃቀፉ በመሄድ እግዚአብሔርን መውደድ አይቻልም እግዚአብሔርን የምንወደው ከሆነ ባልንጀሮቻችንን ብቻ አይደለም ጠላቶቻችሁን ውደዱ ነው የሚለው ወንጌል የመጀመሪያ ትዛዝ ይችናት ካለው በኋላ ይችን የምትመስለው ሁለተኛዋ ትእዛዝ ምንድን ነው ባልንጀራህን እንደ ራስ አድርገ ውደድ የምትል እናንተ ላይ ሊደረግባችሁ የማትፈልጉትን ሌላ ሰው ላይ አታድርጉ እናንተ ላይ እንዲሆንባችሁ የማትፈቅዱትን ሌላ ሰው ላይ አትድርጉ ራሱን የሚወድሰው ሀገር ይወዳል ራሱን የሚወድሰው ቤተሰብ ይወዳል ራሱን የሚወድሰው ጎረቤቱን ይወዳል ራሱን የሚወድሰው ጓደኛውን ይወዳል ራሱን የሚወድሰው በእውነት እህቱን ይወዳል ራሳቸውን የሚጠሉ ናቸው ሀገር የሚጠሉ ሀገር የሚያባሉት ዘር ከዘር የሚያባሉ ራስ ወዳድ ራሳችንን ወደድን ባሉ ነገር ግን ራሳቸውን በማይወዱ ራሳቸውን በሚጠሉ ሰዎች ነው ራሳችሁን ውደዱ ሲል ባልንጀራችሁንም እንደ ራስ አድርጋችሁ ውደዱ ነው አንቺ ላይ ሊደረግብሽ የማትፈልጊውን አታድርጊ አንቺ ላይ ሊሆንብሽ የማትፈልጊውን አታድርጊ አንቺ ላይ ሊሰራብሽ የማትፈልጊውን አትስሪ አንተ ላይ ሊሆን ማትፈልገውን አታርግ አንተ ልትነካ ማትፈልገውን አታስነካ አንተ ልታልፍበት ማትፈልገውን ሰው እንዲያልፍ አታድርግ አንተ ጋር ሊደርስ የማትፈልገውን ጉዳት ሌሎች ሰዎች ጋር አታድርግ ባልንጀራህን እንደራስ አድርገ ውደድ ነው እግዚአብሔርን እወደዋለሁ ወሬ አይደለም እግዚአብሔርን ወደዋለው አፍ ብቻ አይደለም የምትወደው ከሆነ ባልንጀራህን እንደ አድርገ ውደድ እግዚአብሔር መውደዴ ነው ብትወዱኝስ አለ ጌታ ትእዛዜን ጠብቁ እኛ ጠብቀናል ተዛዙን እኛ ቃሉን አድምጠናል እኛ ቃሉን ሰምተናል በቃሉ ተለውጠናል በቃሉ ፍሬ ፍረተናል ንሳ ገብተናል እግዚአብሔርን ብትወደ እኮ ለጸሎት አትለመንም እግዚአብሔርን ብትወጅ እኮ ለጸሎት አትለመኝም ዛሬ ጸሎት ደከመኛላችሁ ዛሬ ጸሎት ያቆማችሁ ዛሬ ከእግዚአብሔር ጋር መነጋገር የተዋችሁ ይሄ እግዚአብሔርን ያለመውደዳችሁ መገለጫ ነው እግዚአብሔርን ብትወዱ ከጸሎት አትታጎሉም እግዚአብሔርን ብትወዱ ከንሳ አትርቁም እግዚአብሔርን ብትወዱ ከስጋው ደሞ ህይወት አትለዩም ከቅዱስ ቤተ ክርስቲያን ህብረት አትለዩ ስለዚህ እግዚአብሔርን መውደድ በአፍ አይደለም በተግባር የሚታይ ነው እንግዲህ እግዚአብሔርን ከወደድሹ የተውሹን የጸሎት መጽሐፍ አንሺ እግዚአብሔርን ከወደድከው የተውከውን የጸሎት መጽሐፍ አንሳ ጸልይ እግዚአብሔርን ከወደድከው ጅን ዘርጋ እጅህ አይድከም ለጸሎት አትድከም ለኪዳን አትድከም ለሰዓታቱ አትድከም ለቅዳሴው አትድከም በርታ የሚያብረታውን እግዚአብሔር ይዛል እግዚአብሔርን መውደድ ቃሉን መጠበቅ ነው ጠብቁ ባልንጀሮቻችሁ እንደራስ አድርጋችሁ ውደዱ ጠላቶቻችሁን ውደዱ ይላሉ ወንጌሉ እርስ በእርስ መዋደድ እንጂ እርስ በእርስ እየተነካከሱ እርስ በእርስ እየተጣሉ እግዚአብሔርን ወዳለው ማለት አይቻልም መቶች በፍጹም ጌታም በወንጌል እንደነገረን በወንድም ላይ አንዳች እንዳለበት ብታውቅ ከመሰዋያ ፊት ወጥተህ ሄደ ከወንድም ጋር ተስማማ ና ናና መስዋይቱን አቅርብ ነው ሚለው ለጸሎት በቁማችሁ ጊዜ በማንም ላይ አንዳሽ ቢኖርባችሁ ይቅርበሉ እናንተ ግን ይቅር አትሉ የሰማይ አባታችሁ እግዚአብሔር ኃጢአታችሁን ይቅር አይላችሁም ነው እስቲ ቅር ታድርጊላት ለበደለችሽ እስቲ ቅር ታድርጊላት እንጀራሽ ላይ አሸዋ ለደፋችሁ እስቲ ቅር ታድርጊላት ለገፋችሽ እስቲ አድርጊላት ለሰደበችሽ እስቲ ቅር ታድርጊላት በህይወትሽ ለተጫወተችብሽ እስቲ ቅርታ አድርጊለት በገንዘብሽ ለቀለደው እስቲ ቅርታ አድርጊለት በህይወትሽ ለቀለደው እስቲ ቅርታ አድርጊለት ይቅርታ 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 እስቲ ቅርታ አድርጋንተ እስኪ ማሪ ለሚልህ ማረው ይቅር በሌላ ላ በህይወት ለቀለደው ይቅርበለው እግዚአብሔርን መውደድ ማለት ነው እግዚአብሔርን ስትወዱ ልባችሁ ለይቅርታ ክፍት ነው እግዚአብሔርን ስትወዱ ልባችሁ ለፍቅር ክፍት ነው እግዚአብሔርን ስትወዱ ልባቱ ለርራይ ክፍት ነው ጨካኝ አትሆኑም ዛሬ ምድሪቱ እግዚአብሔርን ባለመፍራት ጨካኞች በስተዋል እግዚአብሔርን ባለመውደድ ጨካኞች በስተዋል አዎ እግዚአብሔርን መውደድ የእውነተኛ አምልኮ ሁለተኛው መገለጫ ነው ሶስተኛውና የመጨረሻው የእውነተኛ አምልኮ መገለጫው የእውነተኛ አምልኮ ቅድመ ሁኔታው ሶስተኛው እግዚአብሔርን መፈለግ ነው እግዚአብሔርን መፈለግ እንዳትረሱ የመጀመሪያው እግዚአብሔርን መፍራት ነው ሁለተኛው እግዚአብሔርን መውደድ ነው ሶስተኛው እግዚአብሔርን መፈለግ ነው እግዚአብሔርን መፈለግ የእውነተኛ አምልኮ ማረጋገጫ እግዚአብሔርን መፈለግ የእውነተኛ አምልኮ መንገድ ነው መዝሙረኛው ዳዊት በመዝሙር አንድ ቁጥር አንድ ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ አንተ ተጠማች ልብ አንዲት የበረሃ ዋላ ውሃ ተጠምታ አንዲት የበረሃ ዋላ ውሃ ናፍቃ እንደምትፈልግ ሁሉ ነፍሴ አንተን አለ ዳዊት እግዚአብሔርን መሻት እግዚአብሔርን መፈለግ እግዚአብሔርን መጠማትና እግዚአብሔርን መናፈቅ ነው ወንድሜ እግዚአብሔርን ስትሻው እግዚአብሔርን ትፈልገዋለ ማለት ነው እግዚአብሔርን ስትፈልገው ስትጠማለ ለቃሉ እግዚአብሔርን ትናፍቀዋለ የምንፈልጋቸው ነገሮች ሁሉ ያሉት በእግዚአብሔር እጅ ነው የምንፈልገውን ነገር ለማግኘት እግዚአብሔርን መፈለግ ግድ ነው ግድ ነው ግድ ነው እግዚአብሔርን የምንፈልገው ለስጋዊ ጉዳይ ብቻ ክርስቲያኖች ክርስቲያኖች በማሌ ይዘ ሶሎሞን ምራፍ አምስት ላይ አንዲት ሴት ጫማዋን አውልቃ ግሯን ታጥባ ፒጃማዋን ለብሳ የሰመመን እንቅልፍ እንቅልፍ አልወሰዳትም በሯ ገርግበብ ብሎ ተከፍቷል አልተኛችም ጋደም ብላለች ውዷ ከበር ደጃፍ ቆሞ ክፈችልኝ ልግባ ይላታል ጠሉ የወረደብኝ ነው ይበርዳል ይቀዘቅዛል ውጩ አየሩ ባክሽን ክፈችልኝ ልግባ ይላታል ሴቲቱ ደግሞ ትግል ላይ ናት ጫማው ልቅ ያለው ግሬን ታጥብ ያለው ልብሴን ቀይር ያለው እንዴት ግሬን መልሼ አፈር አስነኳለሁ እንዴት ተመልሼ ልብሴን ለብሳለሁ አልከፍትም ብላ እየለመናት ጸጥ ውዷ መዳፉን አሳያት የእጁን መዳፍ ቻው ብሏት ሄደ አልከፍት ስትለው ያኔ መዳፉን ስታይ ያኔ እጁን ስታይ ጫማ ያለች ያለ ጫማ ወጣች ልብስ ያለች በቢጃማ ወጣች ውዷን ፍለጋ ወጣች እግዚአብሔርን መፈለግ ነው አያቸው ፍለጋ ወጣች ውዴ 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 እያለች ሄደች ያሳዝናል የገጠማት መንገድ ላይ ብዙ ነው የጨለማ መናፍስት የጨለማ ሰራዊት የጨለማ አበጋዝ የጨለማ ጠባቂዎች አገኟት በጨለማ ውስጥ በሰላም ክፈቺ ያላት በፍቅር ክፈቺ ያላት አልከፍት ብላ ስታመነታ አሁን ግን ውዷን ፍለጋ በባዶ እግሯ ወታ በፒጃማ ወታ ውዷን ፍለጋ ስትወጣ የጨለማ አበጋዞች ደበደቧት አቆሰሏት በደማ በላ እንድትታጠብ አደረጓት ጎዷት በሰላም ብንከፍት አይሻልም ልባችንን በሰላም ለንጉሱ ብንከፍት አይሻልም በሰላም ብንንበረከክለት አይሻልም በሰላም ብንገዛለት አይሻልም በሰላም አምልኮ ብንሰጠው አይሻልም ክርስቲያኖች መከራ ደረሰባት ከብዙ መንገላታት ከብዙ መከራ በኋላ ውዷን በቆነጃጅት መካከል አየችው ነፍሴ የወደደችውን አገኘሁት አለች አዎ እግዚአብሔርን ስታገኙ መከራን ትረሱታላችሁ እግዚአብሔርን ፈልጋችሁ ስታገኙ ህመምን ትረሱታላችሁ የትላንት መከራ ይረሳል የትላንት ሀዘን ይረሳል የትላንት ጨለማ ይረሳል የትላንት ስብራት ይረሳል የትላንት መውደቅ ይረሳል የትላንት መሰበ ይረሳል ይረሳል እዚአብሔር እንፈልጋቸው ስታገኙ ይረሳል ለስጋዊ ለምንፈልገው ነገር ብዙ እንደክማለን ብዙ ትደክማላችሁ የምታፈቅሩትን ለማግኘት የምትወጁን ለማግኘት የምትወዳትን ለማግኘት ብዙ ዋጋ ሰርታችሁ ለመለወጥ ቤት ለመስራት ለመቀየር ከሀገር ሀገር ትንከራተታላችሁ ነስጋዊ ነገር እኮ እንደክማለን በጣም ብዙ ብዙ ነገር ለማግኘት እንደክማለን ልበ አምላክ ዳዊት ግን ምንም የጎደለው የለም ምንም ያጣው የለም በመዝሙር 26 ላይ አሀተ ሳህል ክቦ ለእግዚአብሔር ወኪያስስ ከመህድር ቤቶ ለእግዚአብሔር በኩሉ መዋለ ሕይወት ያለ እግዚአብሔርን አንዲት ነገር ብቻ ለመንኩ እርሷንም እሻለው በህይወቴ ዘመን ሁሉ በእግዚአብሔር ቤት መኖር አለ በቃ የሚፈልገው ዳዊት ይሄ ነው ዳዊት የሚፈልገው ይሄንን ነው ዳዊት የፈለገው በዝማሬ እግዚአብሔርን ማገልገል ነው እግዚአብሔርን ማምለክ ነው በእግዚአብሔር ቤት ተጥሎ መኖርን ነው የእኛም አምልኮ እንደ ዳዊት መሆን አለበት ዕጣኑ ሊናፍቀን ማህሌቱ ሊናፍቀን ቅዳሴው ሊናፍቀን ይገባል በስጋ ወደሙ ከእግዚአብሔር ጋር ልንዋሃድ ከእግዚአብሔር ጋር ልንኖር ይገባል አውደ ምህረቱ ሊናፍቀን ይገባል ከዓለም ጣጣ የሚያሳርፍ የእግዚአብሔር ቤት ነው ከዓለም ጣጣ የሚያሳርፍ የእግዚአብሔር ቃል ነው ከዓለም ጣጣ ከዓለም ውካታ የሚያሳርፍ እግዚአብሔር ነው በሰላም ወጥቶ ለመግባት እግዚአብሔር ያስፈልጋል በሰላም ተኝቶ ለመነሳት እግዚአብሔር ያስፈልጋል በሰላም ሰርቶ ለማግኘት እግዚአብሔር ያስፈልጋል አያችሁ እርካታ እንዲኖረን እግዚአብሔር በህይወታችን ያስፈልጋል መጽሐፍ ቅዱስ እንደሚነግረን ገንዘብ ያለው ሰው ደስ በለው አይልም እንዲህም ተብሎ አልተጻፈም ጥበብ ያለው ሰው በጥበቡ ደስ ሲበለው በጥበቡ ይመካ የሚል አልተጻፈም የለም እንደውም እንኳን ጥበብ በጥበበኛው በራሱ ሊመካ ይቅረና የሚለው ወንጌሉ የሚመካ በእግዚአብሔር ይመካ ነው መጽሐፍ ቅዱስ ግን አንድ ነገር ያለው ደስ ይበለው ይላል ምን ገንዘብ ያለው አይደለም ዘመድ ያለው ወገን ያለው አይደለም ምን ምን እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል ደስ ይበለው ምን የሚል ልብ እግዚአብሔርን የሚፈልግ ልብ ደስ ይበለው እንግዲያው ስህቴ እግዚአብሔርን እየፈለግሽ ከሆነ ደስ ይበልሽ እግዚአብሔርን እየፈለግከው ከሆነ ደስ ይበል እንደ ዳዊት በእግዚአብሔር ቤት መጣል የሚናፈቀ ከሆነ ደስ ይበል እንደ ዳዊት ዝማሪው የሚናፈቀ ከሆነ ደስ ይበል እንደ ዳዊት እጣኑ ማህሌቱ ቅዳሴው የሚናፍቃችሁ ከሆነ ደስ ይበላችሁ አውደ ምረቱ የሚናፍቃችሁ ከሆነ ደስ ይበላችሁ ዳንኪራው ዝሙቱ አስመሳይነቱ ጭፈራው የሚናፍቃችሁ ከሆነ ግን ከስራችኋል ወድቃችኋል ተሸንፋችኋል ተሰብራችኋል መጽሐፍ ገንዘብ ያለው ዘፋኝ ዘፈነው ምኑ እንደዚህ ያላቸው ሰዎች ይደሰቱ አይሉ እንደው በመከራ ያለ ሰው ይጸልይ የታመመ ሰው ይጸልይ በመከራ ያለ ይዘምር ነው የሚለው እግዚአብሔርን መፈለግ ማለት ነው ክርስቲያኖች ዳዊት የተመኘው ዳዊት የፈለገው በእግዚአብሔር ቤት በደጁ ተጥሎ መኖር ነው በህይወቴ ዘመን ሁሉ ይሄን እመኛለው አለ እህቴ መኞትሽ ምንድን ነው ወንድሜ መኞት ምንድን ምንድን ነው የምትፈልገው ምንድን ነው እንግዲህ ለስጋ ለምንፈልገው ነገር ዋጋ እየከፈልን ነው ለምትፈልጉት ነገር ዋጋ ከከፈላችሁ እግዚአብሔርን ለማግኘት ዋጋ መክፈል መክፈል ያስፈልጋል የእውነተኛ አምልኮ መገለጫዎች እነዚህ ናቸው አንድ እግዚአብሔርን መፍራት እግዚአብሔርን ሳትፈሩ እግዚአብሔርን ሳንፈራ ብናስቀድስ ብንቀድስ ብንሰብክ ብንዘምር ስጋችንን ቆርሰን ለሰማያዊ ዋፋት ብንሰጥ ድምፁ ደስ በሚል እንደው በመላእክት ዝማሬ ብንዘምር ምን ብናደርግ እግዚአብሔርን መፍራት የሌለበት ዝማሬ ዝማሬ አይደለም እግዚአብሔርን መፍራት የሌለበት ስብከት ስብከት አይደለም እግዚአብሔርን መፍራት የሌለበት አገልግሎት አገልግሎት አይደለም መፍራት የሌለበት መንበርከክ መንበርከክ አይደለም እግዚአብሔርን መፍራት የሌለበት ቅዳሴ ቅዳሴ አይደለም እግዚአብሔርን መፍራት የሌለበት ኪዳን ኪዳን አይደለም እግዚአብሔርን መፍራት የሌለበት ማህሌት ማህሌት አይደለም ሁሉ ነገር እግዚአብሔርን በመፍራት ይጀምራል የጥበብ መጀመሪያ እግዚአብሔርን መፍራት ነው ቀጥሎ እግዚአብሔርን መውደድ ነው እግዚአብሔርን ስትወድ ወንድምን ትወዳለ ሀገርን ትወዳለ ዘመድን ትወዳለ የተናቆን ትወዳለ ሁሉን ትወዳለ ሰው አትመርጥም ዘራ ትመርጥም ያለው አትልም የሞላለት አድልም ያጣውንም የቆሰለውንም ቀን የጨለመበትም የተሰበረውንም ሁሉንም እኩል አድርገህ ትወዳለህ ይቻለም እያበላለጠች ያለው የሌለው ያማረበት ያላማረበት እያለች በምታበላለጥ ዓለም ውስጥ አንተ ግን በክርስቶስ ፍቅር ሁሉንም እኩል አድርገች ተወዳለ ሁሉንም እኩል አድርገሽ ተወጃለሽ የእውነተኛ አምልኮ መገለጫው እግዚአብሔርን መውደድ ነው ሶስተኛው እግዚአብሔርን መፍራት ነው እንግዲህ እግዚአብሔርን መፍራት በህይወታችን ይገለጥ እግዚአብሔርን መፍራት በህይወታችን ይነበብ እግዚአብሔርን መፍራት በህይወታችን ይታይብን እግዚአብሔርን መፍራት በህይወታችን ይታይ ይገለጥ መልእክትንሁን መጽሐፍንሁን ሰዎች አንብቡ እግዚአብሔርን የሚፈራ ነው እግዚአብሔርን የሚወድ ነው እግዚአብሔርን የሚፈልግ ነው በአንተ እግዚአብሔር ይመስገን በአንቺ እግዚአብሔር ይመስገን በእኛ እግዚአብሔር ይመስገን በእኛ እግዚአብሔር እንዳይነቅፍ በእኛ እግዚአብሔር እንዳይሰደብ ይህም ብሎ አገልጋይ ይህም ብሎ ዘማሬ ይህም ብሎ ክርስቲያን ይችን ብሎ አስቀዳሽ ይችን ብሎ ዘማሬ ይችን ብሎ እንዳይባል እግዚአብሔርን በመፍራት እንነሳ እግዚአብሔርን በመውደድ እንነሳ እግዚአብሔርን በመፈለግ እንነሳ ክርስቲያኖች እነዚህ ነገሮች ስናደርግ የእውነተኛ አምልኮ መገለጫዎች እነዚህ ናቸው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለልጁ የመከረውም ይህ ነው የአምልኮ መልክ አላቸው ኃይሉን ግን ክደዋላለ እግዚአብሔርን የማይፈሩ እግዚአብሔርን የማይወዱ እግዚአብሔርን የማይፈልጉ የአምልኮ መልክ ያላቸው ኃይሉን ግን የካዱ በነጠላ ውስጥ የተደበቁ በማስመሰል ውስጥ የተደበቁ በቃላት ውስጥ የተደበቁ በንግግር ውስጥ የተደበቁ ናቸው እግዚአብሔርን የሚፈሩ ግን እግዚአብሔርን የሚወዱ ግን እግዚአብሔርን የሚፈልጉ ግን እነሱ የእውነተኛ አምልኮ መገለጫ አላቸው ማለት ነው ክርስቲያኖች በዚህ ቃል ራሳችሁን ፈትሹ ራሳችሁን እዩ ራሳችሁን መርምሩ ራሳችሁን ተመልከቱ እግዚአብሔርን እፈረዋለሁ እግዚአብሔርን እወደዋለሁ እግዚአብሔርን እፈልገዋለሁ ብለሽ ራሽን እግዚአብሔርን ስትፈሪ አዛኝ ነው የምትወኙ ሩሩ ነው የምትወኙ አትመቀኝም ክፋት አትሰሪም ተንኮል አትሰሪም በህትሽ ላይ አትመቀኝም ክፋት ውስጥ አትገኝም ኃጢአት ውስጥ አትገኝም ለምን እግዚአብሔርን ትፈሪዋለሻ እግዚአብሔርን ትፈሪዋለሽ እግዚአብሔርን ስትወጅስ ባልንጀራን ተወጃለች ወረቤት ትወጃለች ወንድም ትወጃለች ሀገር ትወጃለች ሰው ከሰው አታባይም ሰው ከሰው አታጣይም ትዳር አትለይም ባለትዳር አታጣይም ልጆች ያለናት ልጆች ያለአባት እንዲቀሩ አታደርጉም ለምን እግዚአብሔርን ስለምትወዱ እግዚአብሔርን ስትወዱ ባልንጀሮቻችሁን እግዚአብሔርን ስትወዱ ጠላቶቻችሁን ትወዳላችሁ ሌላው እግዚር መፈለግ እግዚአብሔርን ፈልጉ ለስጋ የምንፈልገው ለማግኘት እንደምንደክም እስቲ ደግሞ እግዚአብሔርን በማግኘት ነፍሳችን ትርካ እግዚአብሔርም እንጠማ እግዚአብሔርን እንናፍቀው ጸሎቱ ይናፍቀን ቅዳሴው ኪዳኑ እግዚአብሔርን እናመልክ እንገዛ ለሱ እንገዛ እነዚህን ነገሮች ካደረግን እመኑኝ እመኑኝ ክርስቲያኖ የተፈጠርንበት ዓላማ ገብቶናል ማለት ነው የተፈጠርንበት ጉዳይ ገብቶናል ማለት ነው የእውነተኛ አምልኮ መገለጫው እነዚህ ናቸው እነዚህ የነገርኳችሁ ከቅዳሴ የሚቀድሙ ነው እግዚአብሔርን መፍራት ከኪዳን መቆም የሚቀድም ነው እግዚአብሔርን መፍራት እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ከነገሮች ሁሉ ማለት ነው መጀመሪያ የሚቀድመው እግዚአብሔርን መፍራት ነው እግዚአብሔርን መፍራት ስለዚህ እግዚአብሔርን በመፍራት እናስቀድስ እግዚአብሔርን በመፍራት እንዘምር እግዚአብሔርን በመፍራት እናስተምር እግዚአብሔርን በመፍራት ንስማ እግዚአብሔርን በመፍራት ንውጣ እግዚአብሔርን በመፍራት ንግባ እግዚአብሔርን በመፍራት ንንቀሳቀስ እግዚአብሔርን በመውደድ እንጀምር እግዚአብሔርን በመውደድ ንሰማራ እግዚአብሔርን በመውደድ ንንቀሳቀስ እግዚአብሔርን በመውደድ ባልንጆሮቻችን እንውደድ እግዚአብሔርን እንፈልገው ነፍሳችን ትደሰታለች መጽሐፉም እንደነገረ ገንዘብ ያለው ደስ ይበለው አይልም ጥበብ ያለው ደስ ይበለው አይልም ሀብታም ዘመድ ያለው ደስ ይበለው አይልም እንደዚህ የሞላለት ደስ በለው አይልም መጽሐፉ የሚለው እግዚአብሔርን የሚፈልግ ልብ ደስ ይበለው ነው ግዲያውስ እግዚአብሔር የምትፈልጉ ደስ ይበላችሁ እግዚአብሔርን የምትፈልጉ እግዚአብሔርን የምትጠሙ እግዚአብሔር አምባታችሁን እግዚአብሔር ንጉሳችሁን የምትፈልጉ ክርስቲያኖች ደስ ይበላችሁ ይሄ ነው የእውነተኛ አምልኮ መገለጫዎች እነዚህ መገለጫዎች ውስጣችሁ ከሌሉ ዛሬ ጀምሩ እነዚህ መገለጫዎች ውስጣችሁ የማይታዩ ከሆነ ዛሬ ይሄንን የእውነተኛ አምልኮ መገለጫ እግዚአብሔርን መፍራት እግዚአብሔርን መውደድ እግዚአብሔርን መፈለግ እነዚህን ጀምሮ ያኔ ጸሎታችሁ ይሰማል ያኔ ልመናችሁ ይሰማል ያኔ ብታለቅሱ ይታበሳል ያኔ ብታጎነብሱ ቀናት ላላችሁ ያኔ መንገድ ቢጨልምባችሁ ብርሃን ይገለጥላቸዋል እግዚአብሔርን ፍሩት እግዚአብሔርን ውደዱት እግዚአብሔርን ፈልጉት እግዚአብሔርን እንፍራው እግዚአብሔርን እንውደደው ለእግዚአብሔር እንገዛ እግዚአብሔርን እንፈልገው እግዚአብሔር አስተምሮናል ግዲህቶቼ ወንድሞቼ የቃል የድምፅ የሚሰማችሁ ሁላችሁ ይህንን ትምህርት ለብዙዎች ሼር በማድረግ ከቃሉ በረከት እንዲጎበኙ በቃሉ በረከት እንዲጽናኑ ወደ እውነተኛው አምልኮ መገለጫ እንዲመጡ እግዚአብሔርን በመፍራት እግዚአብሔርን በመውደድ ለእግዚአብሔር በመገዛት እግዚአብሔርን በመፈለግ ሁሉም ህዝበ ክርስቲያን በአንድ ልብ ለእግዚአብሔር በመገዛት እግዚአብሔር እንድናመልክ እግዚአብሔር አስተምሮናል እናንተም የድርሻችሁን ተወጡ አገልግሎታችንን አስፋፉ ሰብስክራይብ አድርጉ የዩቱብ ቻናላችንን ለሌሎቹ ተደራሽ አድርጉ ብዙ ትምህርቶችን ብዙ ቃል እግዚአብሔር አላችሁ ያስተማረን የመከረን የድንግል ማርያም ልጅ መድኃን ያለም ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን ወስባት ለእግዚአብሔር ወለ ድንግል ወለ ክቡር አሜን ይቆየን